أما بعد، أوصيكم ونفسي بتقوى الله يا عباد الله، فإن من اتقى الله وقاه، ومن توكل عليه كفاه، ومن سأله أعطاه، ومن حفظ حدوده حفظه في نفسه وأهله. عباد الله، إن الأولاد أمانة في أعناق الوالدين، والوالدان مسؤولان عن تلك الأمانة، والتقصير في تربية الأولاد خلل واضح وخطأ فادح، فالبيت هو المدرسة الأولى للأولاد، واللبنة التي يتكون من أمثالها بناء المجتمع. وفي الأسرة الكريمة الراشدة التي تقوم على حماية حدود الله وحفظ شريعته، وعلى دعائم المحبة والمودة والرحمة والإيثار والتعاون والتقوى، ينشأ رجال الأمة ونساؤها وقادتها وعظماؤها. والولد قبل أن تربيه المدرسة والمجتمع يربيه البيت والأسرة، وهو مدين لأبويه في سلوكه الاجتماعي المستقيم، كما أن أبويه مسؤولان إلى حد كبير عن انحرافه الخلقي. قال الإمام ابن القيم رحمه الله تعالى: وإذا اعتبرت الفساد في الأولاد رأيت عامته من قبل الآباء. انتهى كلامه رحمه الله تعالى. يا الله باروتشوي، الله تبارك وتعالى كلهم فروت، الله تبارك وتعالى يفراسو بعد الدنيا باخرة، الله يدبقوه بالله تبارك وتعالى يتمكاسو، الله تبارك وتعالى يبقوه، الله أن يلمنا يتيك الله يسدوه، يا الله أن دنبر يدبقه الله تبارك وتعالى سونم كبرونم بيتسبوتونم يدبق اللته. يا الله باروتشوي، الله تبارك وتعالى من علي كتالاتشو أدراوش أمانا وشاندو لجوشنا اتشو ولا جوش بل جوش اتشو قدائي الله جل تبارك وتعالى تتياكي وشنا اتشو ولا جوش لجوش اتشو باقوابو على ما سادق اتشو على ما كتاتل اتشو قداتو أدقاو جقونو يكفان كتمرت بيت بفيت يلجوش يمجمريا وانا تمرت بيت اتشو بيتن ልጆች የጉዟቸውን መሰረት የሚጀምሩትም ከቤት ከማህበረሰብ ማህበረሰብ የሚስተካከለው እቤት ሲስተካከል እቤት የሚስተካከለው የቤቱ መሪዎች ወላጆች ሲስተካከሉ እቤት ውስጥ ሸሪዓ ካለ መዋደድ ካለ መደጋገፍ ካለ መተዛዘን ካለ አላህን መፍራት ካለ ከእንዲህ አይነቱ ቤት የሚያድጉ ልጆች የዲን መሪዎች የሀገር መሪዎች ታላላቅ ሰዎች ይሆናል። እቤት ውስጥ እነዚህ ነገሮች ከሌሉ ለዲንም ይሁን ለሀገር የሚጠቅሙ የሚፈይዱ ልጆችን ማፍራት አይቻልም። ልጆቻችን እንዲስተካከሉ ከፈለገን በመጀመሪያ ራሳችንን ልናስተካክል ይገባል። ራሳችን ሙሉና ለአርአያነት ብቃት ያለው ሰው ልናደርግ ይገባል። ልጆች የሚከተሉት የወላጆቻቸውን መንገድ አባቱን የመሰለም በዳይ አይባል በዳይ አባስ ነው ሊባል የሚችል ቤተኛው ጉዳይ ላይ ለቂ ግንዛቤ ሳይኖረን እንደማንገባ ሁሉ ልጅን ከማሳደጋችን ከመውለዳችን በፊት የልጅ አያያዝን ልናቅ ይገባል ልንማር ይገባል ሸሪዓን ካላወቀን የአላህን ሐቅ ካልጠበቀን ልጆቻችን ሸሪዓ ሊያውቁ የአላህን ሐቅ ሊጠብቁ አይችሉም የልጆች መበላሸት ዋነኛ ሰበቡ ወላጆች ናቸው አባትና እናት ናቸው ለዚህም ነው ታላቁ የዲን መሪ አልኢማም ኢብኑ አልቀይም رحمه الله تعالى ስንትና ስንት ልጆቹን እድለብስ ያደረገ ወላጅ አለ እንዲበላሽ በአዱንያም በአኺራ እንዲቸገር ሰበብ የሆኑ ወላጆች አሉ ልጆቻቸውን ቸላ በማለታቸው አደብ ባለማስተማራቸው ስሜታቸውን እንዲከተሉ ልጆቻቸውን በማገዛቸው ልጆቻቸውን ያከበሩ መስሏቸው ያዋረዱ ለልጆቻቸው ያዘኑ መስሏቸው የበደሉ በዚህም በልጆቻቸውም ያልተጠቀሙ ልጆቻቸውን በአዱንያ መጠቀም ያለባቸውን ተጠቅመው አኺራ ላይም ጀነትን እንዳይወርሱ ያደረጉ ብዙ ወላጆች አሉ ብላ ሆም ብለ የልጆችን መበላሸት ስታስተነትነው ስታጠናው ዋነኛ ሰበቡ አብዛኛውን ጊዜ ወላጆች መሆኑን ትደርስበታለህ ብላ
ነው ወላጆች ልጆቻቸው ላይ ሐቅ እንዳላቸው ሁሉ ልጆችም ወላጆቻቸው ላይ ሐቅ አላቸው። አላህ ተባረከ ወተዓላ ልጆችን ለወላጆቻቸው በጎ እንዲሆኑ እንዳዘዘው ሁሉ ወላጆችም ለልጆቻቸው በጎ እንዲሆኑ እንዲያስቡላቸው እንዲያዝኑላቸው መክሯል፣ አደራ ብሏል። ለልጆች በጎ መሆን እነሱን ተርቢያ በማድረግ እነሱን በተመለከተ አላህ የጣለብንን አማና አደራ በመወጣት መልካምን ነገር በማስተማር በአዱንያ ከረሃብና ከበሽታ እንደምንጠብቃቸው ከመጥፎ ስነ ምግባር በመጠበቅ ለእነሱ በጎ የምንሆነው የምንቆረቆር እነሱን ተንከባክቦ ከመጥፎ ነገር ጠብቆ ማሳደግ አማናን መወጣት አላህ ዘንድ ከመጠየቅ መዳን። ልጆችን ቸላ ማለት ሐቃቸውን አለመጠበቅ፣ አእምሯቸው ልባቸው በዲን እንዲታነጽ አለማድረግ አማናን አለመወጣት። አላህ ደግሞ በተከበረው ቃሉ እናንተ አማኞች ሆይ ራሳችሁንም ልጆቻችሁንም ከትልቅ ከአኼራ እሳት ጠብቁ ብሏል። በአዱንያ ላይ ልጅህን ለእሳት አሳልፈ ስጥ ቢባል የሚፈቅድ አእምሮ ያለው አባት እናት የለ። ልጆቻቸው እሳት ላይ ወድቀው ቢያዩ እነሱን አንስተው ጥለው ልጄን የሚያቃጥለው እሳት እኔን ያቃጥል የሚሉ ወላጆችን ነው የምናውቅ። ዱንያ ላይ ከእሳት እንደምንጠብቃቸው ሁሉ ለአኼራ እሳት ከሚዳርጋቸው ስራ ሁኔታ ልንጠብቃቸው ልናርቃቸው ይገባል። ነቢ ሰላቱ ሰላም ሁላችሁም ኃላፊዎች ናቸው፣ ጠባቂዎች ናቸው፣ ስለጠበቃችሁት ነገር ትጠየቃላችሁ። መሪ ስለ ሀገሩ ህዝብ ተጠያቂ ነው። ወንድ በቤቱ ተጠያቂ ነው። ሚስትም በባለቤቷ ቤት ልጆቹ ንብረቱ ተጠያቂ ናት ብለዋል ነቢያችን አለይሂ ሰላቱ ወሰላም። ሌላም ከበድ ባለ ንግግራቸው ማንኛውም አላህ ተባረከ ወተዓላ አማና አደራ የሰጠው ሰው አደራውን በአግባቡ ሳይወጣ የሞት እንደሆነ አላህ ጀነትን ሐራም ያደርግበታል ብለዋል፣ ጀነትን ይከለክለዋል ብለዋል። ልጆች አማና ናቸው፣ አደራ ናቸው። ወልደን አብልተን አጠጥተን እንደ እንስሳ አደልበን ብቻ እንድንሄድ አይደለም አላህ ያዘዘ። መልካምን ነገር በማስተማር ከመጥፎ ነገር በማስጠንቀቅ ከአኼራ እሳት ታደጓቸው አድኗቸው ብሎናል። ቀልባቸውን የሚያደርግ አኽላቃቸውን የሚያበላሽ ከዲን የሚያርቃቸውን ነገር ለእነሱ ሰጥቶ የጥፋትና የጥመት መንገድን አሳይቶ መሞት አኼራ ላይ ጀነት እንዳይገቡ ያደርጋል። እዚሁ በዱንያ እያሉ እነሱን ቁርአን አስተምሮ ሐዲት አስተምሮ ውስጣቸው ላይ የአላህ የነቢ ዓለይሂ ሰላቱ ወሰላም ውዴታ ስር እንዲሰድ አድርጎ መሞት ደግሞ ጀነት እንዲገቡ ብቻ ሳይሆን በእነሱ መልካምነት፣ በእነሱ ኢማን፣ በእነሱ የዲን ጥንካሬ የመልካምን መንገድ ያሳዩቸው ወላጆቻቸው የጀነት ማዕረጋቸው ከፍ እንዲል እንዲጨምር የሚያደርግ ነው። እነሆ የልጆች ጉዳይ ኃላፊነቱ በጣም ከባድ ከመሆኑ ጋር ልጆችን ቸላ የሚሉ በገዛ እጃቸው ልጆቻቸውን የሚያበላሹ እጅጉኑ በዝተዋል። ልጆቻቸውን ቸላ ብለው ስለ ልጆቻቸው ምን ላድርግ እንዴት ላድርግ ብለው ሸሪዓዊ ምክር የሚጠይቁ ፈትዋ የሚጠይቁ አዋቂዎችም የሚያማክሩ እጅግ በጣም ጥቂቶች ናቸው። ለልጆቻቸው መበላሸት ዋነኛ ሰበብ ራሳቸው ስለሆኑ ለመፍትሄም ሲታጣሩና ሲጨነቁ አይታል። ከልጆቻቸው የሥነ ምግባር መበላሸትን የባህሪ መቀየርን ሲያዩ መልሰው ያማራ ችግሩን የፈጠሩት ራሳቸው ሆነው ሳለማል። እንዲበላሹ ጋጠወጥ እንዲሆኑ ከዲን እንዲርቁ ያገዟቸው እድሉን ያመቻቹላቸው ራሳቸው ከመሆናቸው ጋር በተበላሹ ጊዜ ማማረር ስሞታ ማቅረብ የዘመኑ ልጆች ያሉ ዘመኑን መውቀስ ራስን ከተጠያቂነት ለማሸሽ መሞከር እጅግሩን ጠፍሮ አስሮ ውሃ ላይ ጥሎ በውሃ እንዳትበሰብስ እንደማለት ነው። በቤት ውስጥ የተለያዩ ሙንከሮች ያሉባቸው ቆሻሻ ፊልሞች፣ ዘፈኖች፣ ድራማዎች፣ አኽላቅ የሚያበላሹ ነገሮች የሞሉበትን ዓለም ላይ ያሉ ጥሩና መጥፎ የሚባሉ ነገሮችን ሰብስቦ የያዘንድሽ ለልጆች 24 ሰዓት ቤት ገጥሞ ሞባይላቸው ላይ የተለያዩ የፈለጓቸው እድሜያቸው የማይመጥኑ አኽላቃቸው የሚፈታተኑ ነገሮችን እንዲጠቀሙ ፈቅዶ ኋላ ላይ ልጆቼ ተበላሹ፣ አላከብር አሉ፣ አልሰማ አሉ
ብሎ መናገር ራስን ከተጠያቂነት ማዳን የሚያደርጉትን የሚሄዱበትን አለማወቅ ነው የሚሆን። የልጆች መበላሸት ዋነኛ ሰበቡ ወላጆች ኃላፊነታቸውን አለመወጣታቸው። ወላጆች ኃላፊነታቸውን አለመወጣታቸው በልጆቻቸው ዙሪያ በብዙ መልኩ ይገለጻል። ከዚህም አንዱ ከጀምሩ ከመነሻው ጀምሮ ልጆቻቸውን በመጥፎ ስነ ምግባር ማነጻቸው፣ ተጨማልቀው እንዲያድጉ ማድረጋቸው፣ በአዱንያዊ ጉዳይ ላይ ልቅ አድርጓቸው የፈለጉትን ነገር እያገኙ ሸሪዓ ሳይገድባቸው ባህል ሳይገድባቸው እንደሻቸው ሆነው እንዲያድጉ ማድረጋቸው የመጀመሪያው የወላጆች ጥፋት። በዚህ መልኩ ያደጉ ልጆች ከራሳቸው ውጪ ሌላ ምንም አያሳስባቸው። ምን በላሁ፣ ምን ጠጣሁ፣ ምን ለበስኩ የሚል ብቻ ነው ጭንቃቸው የሚሆን። ለአኼራ ሊያስቡ ቀርተው አብሯቸው ስለሚኖሩ ወንድም እህቶቻቸው ሁሉ አያስቡ፣ ስለ ወላጆቻቸው አያስቡ፣ ስለ ጎረቤታቸው፣ ስለ ሀገራቸው አያስቡ። ሁሌ ጭንቃቸው መብላት፣ መጠጣት፣ ፋሽን መከተል ብቻ ይሆናል። በዚህም ንጹህ አላህ የሰጣቸው ተፈጥሯቸው ይበላሻል። የዲን እስቲቃማቸው የወረደ የጠፋ ይሆናል። ጀግንነት፣ መልካም ስነ ምግባር፣ ኃላፊነት መሸከም ጭራሹም አይገባቸው። ከልጅነት ጀምረው ያደጉበት እንደፈለጉ መሆን እንደማያዋጣቸው፣ ከእነሱ እንደማይጠበቅ የነገራቸው ሁሉ እንደ ጠላት ያዩታል። አከዳ ልጅ ያለ እድሜው የፈለገውን ነገር እንዲያገኝ ከተፈቀደለት፣ አባት የጠየቀውን ሁሉ ካደረገለት፣ እኔ ያለሁኝ ምንም ጠይቀህ አታጣም ካለው ልጁ በራሱ ጠንካራ እንዳይሆን፣ ችግሮችን እንዳይቋቋም፣ ሁሌም ሰውን ተደግፎ እንዲኖር መነሻ ይሆነዋል። ገንዘብ የሰዎችን ባህሪ እንደሚያበላሽ ሁሉም ያውቀው ነገር ነው። አይደለም የሕፃናትን የአዋቂዎችን ሁሉ ጸባይ፣ አስተሳሰብ ያበላሽ። አባት አቅም ስላለው ብቻ ለልጁ ያለ እድሜው ሌሎች ሲያደርጉ ያየውን ነገር ሁሉ እንዲያደርግ ሸሪዓ ምን ይላል ሳይል፣ ምን ያስከትላል ይሄን ባደርግለት ሳይል ወጪ የሚያደርግ ከሆነ፣ የፈለገውን ሁሉ የሚያቀርብለት ከሆነ አቅሉ እንዲበላሽ፣ ልቡ እንዲበላሽ፣ አላማ ቢስ እንዲሆን ሰበብ ይሆናል። ከዚህም አንዱ በርካታ ወላጆች ልጆቻቸውን ያለ እድሜያቸው ሱቅ እንዲቆሙ በማድረግ ከተለያዩ መጥፎ ሰዎች እንዲተዋወቁ በማድረግ ሱቄን ይጠብቅልኛል፣ ንግዴን ያስፋፋልኛል ያሏቸው ልጆች መጥፎ ሰዎች ተጠግተዋቸው ሱቁን በማስፋፋት ፋንታ መጥፎ አኽላቅን ሲያስፋፉ፣ ገንዘብ እንደፈለጉ በማግኘታቸው የተለያዩ ሱሶች ላይ ሲወድቁ፣ የወላጆቻቸውን ንብረት ሀብት ለተለያዩ አኽላቅ ለጎደላቸው ሰዎች ሲያከፋፍሉ፣ በዚህም ቤት ሲፈርስ አባት ሽጉጥ ይዞ ልጁን ሲፈልግ ኢላ ገይሪ ዛሊክ ይታያል። የዚህ ሰበቡ የልጆችን እድሜ ከግምት ውስጥ ያደረገ አካሄድ አለመሄድ፣ ገና ሕፃኑን ልጅ እንደ ትልቅ ሰው መቁጠር። ነሐም ልጅህን ትልቅነትን፣ መሪነትን፣ ኃላፊነት መሸከምን ቀስ በቀስ ማስተማሩን ተርቢያ አይከለክልም። ነገር ግን ልጅህ ከአቅሙ በላይ የሆነ ነገር ውስጥ ያስገባህ እንደሆነ ኋላ ላይ ጉዳቱ መዘዙ ለአንተ ነው የሚሆን። ያለ ጊዜው አምነኸው ትልቅ ቦታ ላይ ያስቀምጠኸው፣ የጠበቅከው ቦታ ላይ ካላገኘኸው ኋላ ላይ ልጅነቱን ሁሉ ለመክዳት ከቤት ለማባረር ሰበብ ሊሆን ይችላል። ውሃ ከዳ ያለ እድሜያቸው ለልጆቻቸው መኪና በማስያዝ የት ዋልክ፣ የት አደርክ፣ የት አመሸህ፣ ከማን ጋር ቆየህ ብለው የማይጠይቁማል። ይሄን የሚያደርጉት በእርግጥ አንዳንዴ ልጆቻቸውን ኃላፊነት ለማስተማር ሊሆን ይችላል። የቤት ኃላፊነት ሲበዘባቸው ለማቅለል ሊሆን ይችላል። ጥቂት ማይባሉ ግን ልጆቻቸው መኪና መያዝ ፈልጋለሁ ስላለ ብቻ፣ ወይም እናት ልጄ መኪና መያዝ አለበት ስላለ ብቻ ስላለች ብቻ ለልጆቻቸው ያለ እድሜያቸው መኪና በማስያዝ ከዚህ ተያይዞ የአኽላቅ መበላሸት፣ ከቤት መራቅ፣ የተለያዩ ሸሪዓ ማይፈቅዳቸው ንጹህ አቅል ያለው ሰው ማይወዳቸው ነገሮች ውስጥ እንዲገቡ ሰበብ ይሆናል። ገና ትምህርታቸውን ሁሉ ያልጨረሱ መኪና በመያዛቸው የተለያየ ቦታ ሄደው በመቆየታቸው ከትምህርት ገበታቸው እንዲርቁ፣ አደብና አኽላቅ ከሌላቸው ሰዎች ጋር እንዲተዋወቁና እንዲጠጋጉ፣ አልፎ ሁሉ ኃላፊነት በጎደለው መልኩ እያሽከረከሩ የሰው ሕይወት ላይ የሰው ንብረት ላይ አደጋ እንዲያደርሱ፣ አደብ ይዘው አንገታቸውን ደፍተው የሚማሩ የሚሰሩ ልጆች ላይ ሀሳባቸው እንዲቀየር
ከቤተሰቦቻቸው እንዲጋጩ እንደራሳቸው ሳይሆን እንደ ጎረቤታቸው እንዲኖሩ መሰል የሆኑ ሰበቦችን መዘዞችን እያመጣ ይገኛል። ያለ እድሜው እንዲህ አይነት ኃላፊነት ላይ እንዲህ አይነት ቦታ ላይ እንዲቀመጥ የተደረገ ጥፋት ቢያጠፋ አባት ተው ቢለው የአባቱን ምክር እንዳይሰማ ያደርገዋል። መኪና ማሽከርከር እንደቻለ ሁሉ የራሱን ሕይወትም እሱ እንደፈለገ ማሽከረከር እንደሚችል እንዲሰማው ያደርገዋል። በስሜት ሳይሆን ወላጆች ቤታቸውን ልጆቻቸውን መምራት ያለባቸው በአቅል በሸሪዓ ሊሆን ይገባል። አላህ ተባረከ ወተዓላ አቅል ሰጥቶ የሰው ልጅን ከእንስሳ ለይቶታል። እንስሳት እንኳ አንዳንዴ ልጆቻቸው ግልገሎቻቸው ወደ ገደል ሲገቡ የሚመልሱበት ሁኔታ አለ። አንዳንድ ሰዎች ሸሪዓውን ቸላ ሲሉ አቅላቸውን ቸላ ሲሉ ከእንስሳ ሁሉ የወረደ ሓል ላይ የሚገኙበት ሁኔታ አለ። ለሆኖም አቅላችንን ልንጠቀምበት ሸሪዓ ሊመራን ገደብ ሊያስይዘን ከልክ ያለፈ ልጆችን ማጨማለቅ በቅንጦት ማሳደግ ነገ የሚያስከትለውን ችግር ልናግ ይገባል። አዑዙ ቢላሂ ሚነ ሸይጧኒ ረጂም። ያ አዩሃ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ወልሒጃረቱ ዐለይሃ መላኢከቱን ግላቡን ሽዳዱን ላ ያዕሱነ ላሃ ማ አመረሁም ወየፍዐሉነ ما يؤمرون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده. أما بعد، ولا جوش لجوش تشون ማሳደግ በተመለከተ ከሚታዩባቸው ክፍተቶች አንዱ ከፊት ከተጠቀሰው በተቃራኒ ልጆቻቸው ላይ በጣም መሰሰታቸው ነው። አንዳንዶች ከልክ በላይ እጆቻቸውን በመዘርጋት ልጆቻቸው ገደል እንዲገቡ ከመስመር እንዲወጡ እንደሚያደርጉ ሁሉ አንዳንዶች ደግሞ ልጆቻቸው ላይ ከልክ ባለፈ መልኩ የሚሰስቷል ልጆቻቸው ጉድለት እስኪሰማቸው ድረስ። በዚህም አስፈላጊ የሆነውን ገንዘብ ለማግኘት የግድ የሆኑ ወጪዎችን ለመሸፈን ሌሎች መንገዶችን እንዲፈልጉ ሊያነሳሳቸው የሚችልን ያክል የሚሸስቱ የሚቆጥቡ ሰዎች አሉ። ወላጅ አላህ ተባረከ ወተዓላ ከሰጠው በመጠኑ ለቤተሰቦቹ ወጪ ሊያደርግ ይገባል። ይህን ያላደረግ እንደሆነ ልጆቻቸው የሚያስፈልጋቸውን ነገር ለማግኘት ወደ ስርቆት፣ ወደ ልመና ሊያመሩ ይችላል። አሊያ ደግሞ ገንዘብ አገኝበታለሁ ብለው ያመኑትን መንገድ ሁሉ ሊጓዙ ይችላል። በዚህ የመጣ ከቤት ሊወጡ ይችላል። ከመጥፎ ጓደኛ ጋር ሊጠጉ ይችላል። ካፍር ከሆነ፣ ሙጅሪም ከሆነ፣ ወንበዴ ከሆነ፣ የተለያዩ ወንጀሎችን ከሚሰራ ሰው ጋር ሊገናኙ ይችላል። ምንም እንኳ መጀመሪያ ላይ ዓላማቸው ገንዘብ አግኝተው የሚያስፈልጋቸውን ነገር ማድረግ ቢሆንም ኋላ ላይ ግን ገንዘብ ፍለጋ የተጀመረ ጉዞ ከአኽላቅ ከዲን ሊያወጣ ለሀገር ለቤተሰብ ማፈሪያ ሊያደርጋቸው ይችላል። ሸሪዓ ያስቀመጠልን ሚዛን አለ። ወላ ተጅዓል የደከ መግሉለተን ኢላ ዑንቂክ ወላ ተብሱጥሃ ኩለል በስጥ። እጅህ ወደ አንገትህ የታሰረ አታድርገው፣ አሰስት። ولا تبسطها كل البسط ملو بملو مجن ازرغاو بهلتو متاكلني هنا كاهيدن هيدو بلا الله تبارك وتعالى ماوجات يالن بهوتا لاي مكنياتون كما وغا بمتنو وجي ادرك لبيت سوجي متادرغو نغر اجرون تاغنيال الله ميتكلها اقمو سلاله بتشاغن لجهن سلاطيقه بتشاغن وجي اتادر لجهن يتقم كمسلو تغدوال يازنكلت مسلو تبدلوال ياسادكو مسلو تاوار تاواردوال ሌላ እንደዚሁ ወላጆች ጋር ያለው የተርቢያ ለልጆች መበላሸት ሰበብ የሚሆነው ከልክ ያለፈ ጥንካሬ ቀስዋን ልጆችን በሆነ ባልሆነው መምታት መደብደብ፣ ለመጀመሪያ ጊዜ እንኳ ሲያጠፉ በዱላ እጅ መሰንዘር፣ አሊያ ደግሞ ከልክ ያለፈ ወቀሳን መውቀስ፣ ማጣጣል፣ መተቸት፣ በተለይ ደግሞ ወንድሞቻቸው፣ እህቶቻቸው፣ ጓደኞቻቸው አጠገብ ሲሆን ድብደባው፣ ውግዘቱ፣ ትችቱ ሞራላቸው እንዲነካ ቤት መቆየት እሳት ላይ እስር ቤት ላይ የመቆየት ያክል እንዲከብዳቸው ያደርጋል።
በተለይ ደግሞ ለአካለ መጠን ከደረሱ በኋላ ከነሱ ጋር ተነጋግሮ መተማመን የሚቻለበት እድሜ ላይ ከደረሱ በኋላ ልጆችን መደብደብ ደግሞ ደጋግሞ መውቀስ አንድ እንኳን ሲያጠፉ መቶ ጊዜ እንዳጠፉ እርምጃ መውሰድ ፊትን በመቀየር ማስተካከል የሚቻለውን በመላስ ለማስተካከል መሞከር በመላስ ማስተካከል የሚቻለውን በእጅ ለማስተካከል መሞከር ልጆች ላይ መጨከን ልጆች እንዲበላሹ በወላጆች በኩል ትልቅ የሚባል ሰበብ ሲጀመርም ልጆች ማደግ ያለባቸው በእዝነት በፍቅር በመከር ነው እንጂ በዱላ በስድብ ሳይ የተኛውን የሰው ልጅ የራሱ የሆነ ከራማ አለው ክብር አለው ሲጀመር አላህ አክብሮታል ወለቀድ ከረምና በኒ አደም የሰውን ልጅ አክብረነዋል በላ ህፃን ልጅ እንኳን ለምን አይሆንም ክብሩ እንዲነካ አይፈልግም ክብሩን የሚነካው ደግሞ ያከብረኛል የሚለው ወላጁ አባቱ እናቱ ሲሆኑ ዙሪያው በአደጋ የተከበበ መሆኑ ስለሚሰማው ከቤት መራቀን ሌላ ክብርም ያገኝበት መንገድ መፈለግን ይይዛል ወላጆች ከሌሎች ሚለያቸው አዛኝ መሆናቸው በሁሉም ነገር አዛኞች ሊሆኑ ይገባቸዋል ለልጆቻቸው ሳይበዛ ዑድር ሊሰጡ ይገባቸዋል ባጠፉ ቁጥር ከደበደቧቸው ሰውነታቸው ዱላን ይለምዳል በልጅነቱ ሁሉ የሚደበደብ ልጅ ስሜቱ ሁሉ ሊጠፋ ይችላል አባት አደብ ያስያዘው ሊመስለው ይችላል ሁሌ ግን በመደብደቡ ምክንያት ሰውነቱ ዱላውን ለምዶት ምንም አይመስልም ይህ ሳይሆን የሚያዋጣው የሚጠቅመው ለምን እንደሚመታው ለምን እንደሚቆጣው አስቀድሞ መናገር መምከር ሸሪዓ እንደዚህ ዝም ብላችሁ ምቱ አላለ ወደ 10 የሚደርሱ መስፈርቶችን አስቀምጧል የወለደ አባት እንኳን ቢሆን የገዛ ልጁን ለመምታት እነዚህ መስፈርቶች ካልተሟሉ አባት ልጁን መምታት እናት ልጇን መምታት حرام ይሆንባቸዋል ወንጀል ይሆናል ከዚህ አንዱ የሚመቱት ለልጆች ጥቅም መሆን አለበት አደብ ለማስያዝ አኽላቃቸውን ለማስተካከል ንያቸው መስተካከል አለበት ለበቀል መሆን የለበት እንቢ ስላልከኝ ሰላም መስከኝ በሚል ለራስ ለመበቀል ከሆነ አባት ልጁን በመምታቱ አኺራ ሊቀጣ ይችላል እናት ልጇን በመምታቱ ልትቀጣ ትችላለች ምክንያቱም ክብር አላቸው ሐቅ አላቸው ሐቃቸው ክብራቸው ሞራላቸው ልባቸው አካላቸው መጠበቅ አለበት ይሄን የሚቃረን ነገር ማድረግ የሚቻለው ይሄንኑ ለማስተበቅ ሲባል ብቻ በመጠኑም ሊሆን ይገባል ከመጠኑ ማለፍ የለበትም ሸሪዓ ላይ ገደብ መጥን ተቀምጦለታል ፊታቸውን ጥንቅላታቸውን ለአደጋ የሚያጋልጡ አካላቶቻቸውን መምታት እዛ ላይ እጅን ዱላን ማሳረፍም ሸሪዓው ከልክሏል እድሜያቸውም ይወስነዋል ለምን እንደተመቱ ማያውቁበት እድሜ ላይ ህፃናትን መምታትም በሸሪዓ አይፈቀድም እዚህ ጋር ግን ለታላላቆች ሁሉ ለወጣቶች ሁሉ እንደመበላሸታቸው ሰበብ አድርገን ያነሳን ያለው ታላላቆችን ሳይቀር በዱላ ለመግዛት በዱላ አደብ ለማስተማር የሚፈልጓል ሁሉም ነገር ከወሰኑ ከመጠኑ ካለፈ ያሰቡትን ሳይሆን ተቃራኒ ውጤት ነው የሚያስገኘውና ልጆች ላይ መጨከን መጠንከር ከልክ ሊያልፍ አይገባም አላህ ተባረከ ወተዓላ በለዘብተኝነት በለስላሴ ይሰጣል በጉልበት የማይሰጠውን ብሏል ነብይ ሰለላሁ ዐለይሂ ወሰለም ይሄን ካላደረገን አማን ሰላም የሚያገኙበትን ቦታ ፈለጋ ልጆቻችን ከጉያችን ይወጣሉ ከቤታችን ይወጣሉ ይሄኔ ሁለተኛ አልመታህም ና ቤት ግባ ነይ ወደ ቤት ያሉ መለመንን ያስከትላል አንዴ ካመረሩ በቀላሉ ማይመለሱ ብዙ ልጆች አሉ በዘመናችን ያ ከመከሰቱ በፊት ወላጆች የልጅን አያያዝ ሊያቁ ይገባቸዋል እንደዚሁ ወላጆች ላይ ካሉ ለልጆች መበላሸት ምክንያት ከሚባሉ ነገሮች አንዱ ልጆቻቸው ላይ ከልክ ያለፈ ሁስነ ዘን ማኖር የኔ ልጅ በጣም ጥሩ ልጅ ነው የኔ ልጅ በጣም ጥሩ ልጅ ናት የተም በትሄድ ምንም አታደርግ ምንም አትሆንም እንደኔ ልጆች አዋ ልጆች የሉም ይላሉ ከልክ በላይ በልጆቻቸው ሚተማመኗል የተመሸሽ ከማን ጋር ነበር ቀድም ያየሁሽ ብለው የማይጠይቋል ነህም ለልጆች ነፃነት መስጠት ልጆችን ማመን በመጠኑ ያስፈልጋል እንዲጠነክሩ ኃላፊነት እንዲሸከሙ ያደርጋቸዋል ነገር ግን ሙሉ በሙሉ በተለይ እድሜያቸው ላልደረሰ በተለይ ዙሪያቸው እንደ ዘመናችን እንደ ሀገራችን የአኽላቅ ችግር ባለባቸው ሰዎች የተከበቡ ልጆች ሲሆኑ ክትትል ያስፈልጋል ሙሉ በሙሉ መልቀቅም አያስፈልግም ብዙ ማጥበቅም አያስፈልግም ልጆቹ ከመበረታታቸው ጋር በእነሱ ዙሪያ
ሐሳብ ሲሰጠው ምክር ሲሰጠው ማይቀበል ሰው ማይሰማ ሰው በልጆች ያትምጣም ይላል። ስራ ፈታህ እንዴ እኔ ልጆች ለምን ተከታተላለህ ይላል። ልጆቹ ትልልቅ ስህተት ላይ ሁሉ ወድቀው እየታየ እያየ እየሰማ ለልጆቹ ያልሆነ ምክንያት ይፈጥራል። ልጆቹ መጥፎ ነገር ማይታወቁ ከሆነ ጥርጣሬው ያለ አግባብ ከሆነ ና እንዲህ አይነቱን መልስ መስጠት እንዲህ አይነቱን አቋም መያዝ ተገቢ ነው። ልጆች ላይ ግን ብዙ አይነት የመበላሸት ምልክቶች እየታዩ ተው ሲባል ወላጅ አለመስማቱ፣ እሱም ራሱ የበኩሉን አለመወጣቱ አብረን እንጠፋ ሰበብ ይሆናል። ምን አገባ እኔ ልጆችን ለምን ትከታተላለህ አይባል። ሙስሊሞች አንድ ቤተሰብ ናቸው። አንድ መርከብ ላይ እንደሚጓዙ መንገደኞች ናቸው። ባህር ላይ አንድ መርከብ ላይ አብረው እየተጓዙ አንዱ መርከቡን እበሳለሁ እንጨቱን እሰብራለሁ ቢል ሁላችንም ዝም ካልነው አብረን ነው የምንሰጥ። ተባብረን ግን ተው ካልነው በሰላም ካሰብንበት መድረስ እንችላለን። ሙስሊሙ ኡማ እንደ አንድ ቤተሰብ፣ አንዱ የሚያጠፋው ጥፋት ጉዳቱ ለሁሉም ይተርፋል። ነቢ ዐለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይላብላ። ያንተ ልጆች አንተ ወንጀል ላይ አይተህ ዝም እንዳልካቸው ሌሎችም አይተው ዝም ካሏቸው አብሮ መጥፋትን ያስከትላል። በመልካም ነገር ልንተባበር ልንመካከር ይገባል። ወላጆች ልጆቻቸውን አስተካክለው ሊይዙ መጥፎ ነገር ካዩባቸው ሊመክሩ ሊገስጹ ተው ሊሉ ይገባል። ሌሎች ካገዟቸው ደስተኛ ሆነው ሊቀበሉ ምክራቸውን ሊሰሙ ይገባል። ከዚህ በተቃራኒ ሙሉ በሙሉ ልጆችን መጠርጠር በጭራሽ ነፃነትን መንፈግ የሚያደርጉትን ነገር ሁሉ በቁጥጥር ስር ለማድረግ መሞከርም በተቃራኒው ሌላኛው የልጆች መበላሸት ሰበብ። ንያቸውን መጠርጠር፣ ክፍላቸው ውስጥ የሚያደርጉትን ነገር በመስኮት በበር ቀዳዳ ለማየት መሞከር፣ በትንሹም በትልቁም እንደምታደርገው ከማን ጋር ነው የምታወራው የት ነበር የቆየኸው ማለት አያስፈልግም። ይሄን እንድንል የሚያደርግ ምክንያት ከሌለ ይሄን እንድናደርግ ምክንያት የሚያደርግ ምክንያት ካለ በትንሹም በትልቁም መከታተሉ ሐቂቃው ላይ ለመድረስ ችግር አይኖርም። እንድንጠረጥራቸው የሚያደርግ ነገር ግን ሳይኖር ከመሬት ተነስቶ ሁሉም ነገር ልጆችን መከታተል ነፃነት እንዳይሰማቸው ያደርግ። ቤት መሆን ከቤተሰብ ጋር መቀራረብ እንዲጨንቃቸው ሰበብ ይሆናል። አንዳንድ ነገሮችን የባሰ ችግር እንዳያመጡ ብሎ አይቶ ማሳለፍ ይመከራል። ይህ እያደረ እያደረ ስር ሰዶ ሌላ ችግር እስካላመጣ ድረስ ማለት ነው። የልጆች መበላሸት በወላጆች በኩል ያለው አይነቱ ብዙ ነው። ሁሉን በአንድ ኹጥባ መዘርዘሩ ከባድ ነው። ሆኖም በዋነኝነት የልጆች መበላሸት ሰበብ ቤትና ትምህርት ቤት ነው። የቤቱ ሞተር አባትና እናት ናቸው። ቤት እስከነ ሞተሮቹ ከተስተካከለ ከቤታቸው ቀጥሎ ሰፊ ሰዓት የሚያሳልፉበትና የሕይወታቸውን ጉዞ መንገድ የሚቀርጹበት ትምህርት ቤት ሁለቱ ከተስተካከሉ የልጆች ጉዳይ ብዙም አያሰጋም። ሁለቱ ከተበላሹ ግን የልጆች ጉዳይ እጅጉኑ ያሰጋል። በመሆኑም ወላጆች ቤታቸውን ሊያጸዱ፣ ሊያለሙ፣ ሊያስተካክሉ ይገባቸዋል። ልጆች ማለት ዛሬ ዘርተናቸው ነገ ፍሬውን የምንጠብቅ ምርቶች ናቸው። አሻዋ ላይ አይዘራም፣ ድንጋይ ላይ አይዘራም፣ ውሃ ላይ አይዘራም። ለመዝራት ቀድሞ ቦታውን ማመቻቸት ያስፈልጋል። ጥሩ ልጆች እንዲወጡ የፈለገ ወላጅ የፈለገች ወላጅ እናት አስቀድመው ራሳቸውን ሊያስተካክሉ ጎጆአቸውን ቤታቸውን ሊያስተካክሉ ይገባል። ቤቱን ማስተካከል ማለት ለጥሩ ምርት መሬቱን እንደማስተካከል ማለት ደግሞ ደጋግሞ ማረስ እንደማለት። ቤቱ ከወንጀል አላህ ከሚጠላው ነገር ከማዕሲያ ከኩፍር ከፊስቅ ከጠራ እዛ ላይ የተወለዱ ልጆች እዛ ላይ የቆዩ ልጆችም ያማሩ የጠሩ የተስተካከሉ ይሆናል። ቤቱ የሚስተካከለው ወላጆች ሲስተካከሉ ነው። ቤቱ የሚበላሸው ወላጆች ሲበላሹ። ትምህርት ቤታቸውን በተመለከተ ወላጆች የትምህርት ቤቱን ጉዳይ ለአስተማሪና ለትምህርት ቤት መሪ ብቻ ሰጥተው ሊያበቁ ቁጭ ሊሉ አይገባቸው። መጀመሪያ ጥሩ ትምህርት ቤት ከመምረጣቸው ጎን ለጎን የልጆቻቸውን የትምህርት ቤት ሁኔታ ቆይታ ሊከታተሉ ይገባቸዋል። በቋሚነት ትምህርት ቤት ሲጠሩ ብቻ ሳይሆን አለፍ አለፍ እያሉ ልጄ እንዴት ነው ብለው ሄደው ሊጠይቁ ይገባቸዋል። በዚህም ቤትና ትምህርት ቤት ተጋግዞ ልጆችን ማስተካከል፣ ችግሮች ካሉ መቅረፍ፣ ጥሩ ነገሮች ካሉ ማሳደግ ማጎልበት ይቻላል። ጥሩ ትምህርት ቤት መምረጥ ማለት ውድ ዋጋ ከፍሎ በየዓመቱ ለወላጆች ቀን ሲጠሩ መሄድ ማለት ብቻ ነው። በየጊዜው
ከልጆች ጋር መመላለስን፣ ልጆች ትምህርት ቤት ሲገቡ ሲወጡ ያላቸው አኽላቅን፣ የትምህርት ቤት ቆይታቸውን ከአስተማሪዎች ጋር ያላቸው ባህሪን መቃኘት ያስፈልጋል። በዘመናችን እንደ ትልቅ አደጋ ሆኖ ያለው ልጆችን ትምህርት ቤት ማመላለስን፣ ልጆቹ ከማን ጋር እንደሚመላለሱ፣ ለአካለ መጠን የደረሱ ለትዳር የደረሱ ሴት ልጆቹን ማን ትምህርት ቤት እንደሚወስዳቸው፣ ማን እንደሚያመጣቸው፣ ወስዶ የሚያመጣቸው ሰው አኽላቁ ምን አይነት እንደሆነ ቅንጣትን ታክል ማያስቡ ማይጨነቁ ወላጆች አሉ። ለትዳር የደረሰች ሴት ልጁን አደብ፣ አኽላቅ፣ ኢማን፣ ዲን ማያግደው ወንድ ሹፌር ጋር ጋቢና አስቀምጠው የሚያመላልሷል። የእናት አይኗ እያየ አደብ፣ አኽላቅ፣ ዲን ከሌለው ወንድ ጋር ለትዳር የደረሰ ሴት ልጃቸው ጋቢና ገብታ ቁጭ ትላለች። ስትመለስም እንደዚሁ። ከዛ በኋላ ለሚከሰተው ነገር ማነው ኃላፊነት ይመስለው? አይነ ልገይራ የት አለ ቅናቱ? የት አለ ቤተሰቡ መጨነቅ? ለቤተሰቡ ማይቀና ማይጨነቅ ጀነት አይገባም ተብሏል። ወላጅ በተቻለው ያክል ልጆቹን ራሱ ትምህርት ቤት ሊወስድ ራሱ ሊመልስ ይገባል። እሱ ካልቻለ ከቤተሰቦቹ ለእሱ ለልጆቹ የሚቆረቆሩ ዘመድ የሆኑ ቤተሰብ የሆኑ እንዲያደርሱለት ሊያደርግ ይገባዋል። ይሄን እንኳ ማድረግ ካልቻለ በሰው ለማስወሰድ ከተገደደ አኽላቁ ዲኑ ብሎ ሊያሳስበው ይሄን መሰረት አድርጎ ሊመርጥ ይገባዋል። መኪና ስላለው ብቻ መውሰድ ስለሚችል ብቻ ለካፍር ለፋጅር ልጆቹን አሳልፎ ሊሰጥ አይገባ። የእሱ ልጆች መበላሸት ጉዳቱ ለእሱ ብቻ አለ ለእኛ ለኡማው ለሌሎችም ልጆች ጭምር። ዲን ባይኖረን ኢማናችን ቢደክም ገይራችን ሊደክም አይገባም። ሰው ምንለኛ ልንል ይገባል። ኃላፊነት ሊሰማን ይገባል። ሀከዳ ይሄንንም ችግር ለመቅረፍ ከሚረዱ ነገሮች አንዱ የትምህርት ቤትና የወላጆችን ግንኙነት ማጠንከር ነው። ተመላልሰው በልጆቻቸው ጉዳይ ከአስተማሪዎች ጋር ከመሪዎች ጋር መመካከር ልጆችም ጭምር ጠንቅቅ እንዲሉ ያደርጋል። ተደጋጋሚ ወላጅ አባቱን ትምህርት ቤት ግቢ ላይ ካየ ለምን ይሁን የመጣው የሚል ሀሳብ እንዲገባው ያደርጋል። ጥሩ መንገድ ላይ ከሆነ ያለው ባለበት ይቀጥላል፣ ደስ ይለዋል፣ ይበረታታል። ልጆች መጥፎ መንገድ ላይ ከሆነ ያሉት ወላጆቻቸው ትምህርት ቤት ክትትል ማድረጋቸውን ካወቁ ከመጥፎ መንገድ ሊመለሱ ይችላል። ልጆች አማና ናቸው፣ አደራ ናቸው። ዱንያ ላይ በአግባቡ ካሳደግናቸው ዱንያ ላይ እንደሚያኮሩን ሁሉ አኼራም ላይ ያኮሩናል። ዱንያ ላይ ቸላ ካልናቸው ለሀሳብ ለጭንቀት እንደሚዳርጉን ሁሉ አኼራ ላይም ለእሳት ይዳርጉናል። ትልቅነት መውለድ ብቻ አይደለም፣ ወልዶ ማብላትም አይደለም። መውለድ ሰውም እንስሳ የሚጋራበት ነገር፣ ማብላት ማጠጣት ሰውም እንስሳ የሚጋራበት ነገር። የወለዱትን በአኽላቁ በዲኑ በሥነ ምግባሩ ማነጽ ነው ትልቅ ወላጅ የሚያስብለው። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل بلدنا هذا آمنا مطمئنا وسائر بلاد المسلمين. اللهم من أراد الإسلام والمسلمين بشر فاشغله بنفسه واجعل تدبيره تدميرا له يا عزيز يا قهار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم أصلح نياتنا وزوجاتنا وذرياتنا، اللهم اجعلنا هداة مهتدين صالحين مصلحين غير ضالين ولا مضلين. اللهم إنا على ذكرك وشكرك وحسن عبادتك. اللهم احفظ أعراضنا وجنبنا وأبناءنا وجميع المسلمين الفواحش ما ظهر منها وما بطن. اللهم حبب الإيمان إلى قلوبنا وقلوب أبنائنا وشبابنا وفتياتنا، وكره إلينا الكفر والفسوق والعصيان، واجعلنا اللهم من الراشدين. آمين. والحمد لله رب العالمين. وأقم الصلاة إن الصلاة تنهى عن الفحشاء والمنكر، ولذكر الله أكبر، والله يعلم.